እሺ ተመልሻለሁ። በዚህ ክፍል ደግሞ የምንመለከተው ምንድነው አድ ኒው ፕሮፐርቲ ውስጥ ገብተን አሁንም ሬክታንጉላር እንመርጥና ቢም የሚለውን ጋር እንገባለን። ቢማችን ስንት በስንት ነው ብለን ለመወሰን ሶስት አይነት ቢሞችን እንግዲህ ከዚህ ጋር ዲፋይን እናደርጋለን ማለት ነው። ቶፕ ታይ ቢም፣ ታይፒካል ቢም እና ግሬድ ቢሞችን ዲፋይን ማድረግ ይጠበቅብናል ማለት ነው። ግሬድ ቢም ሞስት ኦፍ ዘ ታይም ዲቪዙ በጣም ከሌሎቹ ለየት ባለ መልኩ ትልቅ የሚሆንበት አጋጣሚ አለ። ይህ ምንድነው ስንል አዘ ቢዝ ላይ ምን ማድረግ ያለብን ማለት ነው ሞር ስቲፍ ወይም ደግሞ ጠንካራ መሆኑ የሚያመለክት ነው ማለት ነው። እንደዚህም ደግሞ የላይኞቹን ስንመለከት በሰንሰል ዲሚስስቴት ዲቪዛቸውን ዲተርማይን አድርገን እናስቀምጣቸዋለን። ከቤዝ ላይ ስንመለከት ግን የአፈርም ግፊት ከወደ ታች ስላለበት ከወደ ጎን ስላለበት ያን ደግሞ ሽሩን ጠንካራ ስቲፍ ለማድረግ ምን ይሆን ዲቪዙ ሞስት ኦፍ ታይም ኢንክሪዝ ሊሆን ይሄዳል ማለት ነው። ከላይ ስንመለከት ግን ላተራል ሎድ ኮንሲደር እናደርግባ ማለት ቨርቲካል ሎድ ኮንሲደር እናደርጋለን። በእርግጥ ላተራል ሎድ ሜሪት የሚያደርግ ቢሆንም ቢም ሽር ሪንፎርስመንት ስለሚገባለት ማለት ነው 20 ሴንቲሜትር ዲቪዝ በላይ ስለሆነ ሽር ግዴታ ኮንሲደር ይደረግለታል። እዛም ነው ሽር ሪንፎርስመንት እናስገባለን። እሱን ኮንሲደር እናደርጋለን። ከታች ግሬድ ቢሙ ላይ ግን ምን ይገባለታል ማለት ነው አይ የሆነ ወይም ስቲፍ የሆነ መሆኑን ለማረጋገጥ ዲቪዙ ሃይ ይሆናል ማለት ነው። እነሱን እንግዲህ ከድሮይንጉ ስንሄድ ይሄን ነው እንግዲህ ቢማችን 5 6 አለ 5 ሜትር ወደዚህ አለ 6 ሜትር ወደዚህ አለ። በሰርቪስኤቢሊቲ ሊሚት ስቴት ዲቪዛችን ዲተርማይን ስናደርግ ኢቢሲኤስ ቻፕተር 5 ብሎ ሰጣቸውና ሰርቪስኤቢሊቲ ሊሚት ስቴት ይሄ ዲፍሌክሽን ዲተርማይን ለማድረግ ነው። በዚህ ወይ ዲፍሌክሽናችን ኤል ኦቨር 350 ለዛ ነው ከስቶ 20 ሜትር መሆን አለበት። ዲቪዛችን 0.4 + 0.6 ኤፍዋይኬ ኦቨር 400 ታይምስ ኤል ኦቨር ቢኤ ወይም ቤታ የምንላታለ ቤታ ኤ የምንለው ማለት ነው። እነዚህን ባል ቤታ ኤ የምንላቸው ቢማችን ሲምፕል ሰፖርት ሲሆን 20 ኢንድ ስፓን ሲሆን 24 ኢንተር ስፓን ሲሆን 28 ካንቲሊቨር ሲሆን 10 ብለን እያንዳንዳቸውን ፓርት ነው ስላለን ኤልኢ ስንል ግን እቺ ኢፌክቲቭ ሊንግዝ የምንላት ናት። ኢፌክቲቭ ሊንግዝ የምንለው ደግሞ ኮንቲኒዩስ በሚሆንበት ሰዓት ሴንተር ቱ ሴንተር ስፔሲንግ ነው ስላለን ይላል። ስለዚህኛው ሴንተር ቱ ሴንተር ስፔሲንግ እንኳን የእንውሰድ ብንል በኤክሴላችን ጋር እንግባና ሴንተር ቱ ሴንተር ስፔሲንግ 5 ሜትርን ብንወስድ ኤልኢ ሴንተር ቱ ሴንተር ስፔሲንጋችን ስንት ነው? which is equals to 5000 ሚሊሜትር በሚሊሜትር እያስቀመጥነው ስለሆነ ማለት ነው። ቤታችን ደግሞ ቤታችን ስንት ነች ብንል የኢንተሪየር ስፓኑን እንስራ ብለን ብናስብ ኢንተሪየር ስፓን ቤታችን 28 ነው። ኢንድ ስፓናችን 24 ነው። ስለዚህ ከኢንድ ስፓናችን ሳናፍ which is equals to 28 ኢንተሪየር ስፓናችን ማለት ነው። የኢንድ ቤታችን which is equals to ኢንተሪየራችን ደግሞ ኢንድ ስፓናችን 24 ነው ቤታ ማለት ነው። ከዚያ መቀጠል ኤል አለ ቤታ ያለ ኤፍዋይኬ አለ። ኤፍዋይኬያችን የሎንጊቱዳል ሪንፎርስመንታችን 400 ነው። እነዚህ ነገሮችን ተጠቅመን ካልኩሌት በምናደርግበት ሰዓት which is equals to እንልና ምንድነው የምናደርገው 0.4 ሲደመር 0.6 ሲባዛ 0.6 ሲባዛ 0.6 ሲባዛ ኤፍዋይኬያችን ይሄ ነው ሲካፈል 400 ሲባዛ ኤልኢ ኦቨር ማን ያለ ማለት ነው ቢኤ 28 ኢንተር ብንለው 178 ይላል ማለት ነው። 178 በ24 ደግሞ እንስራ ይሄኛው ስንት ነው which is equals to 178.57 ይሄኛውን እዚህ ጋር ኢቲዝ ለማድረግ እንደማችን ወደዚህ ጋር ያመጣሁት የነጥብ 24 ብለው 208 ይሆናል ማለት ነው። ስለዚህ በ28 አድርገን ኢንተርኔት ስናደርግ 178 በኤክስ በኢንድ ስፓኑ ደግሞ 208 ይላል ማለት ነው። እዚህ ጋር ምን እንደምርበታለን ቀደም ኮንክሪት ከበራትን ስንጀምር ኮንክሪት ከበራትን 25 ቢሆን ሲደምር ሎንጊቱዳል ሪንፎርስመንት ምን ተጠቀመው ባህራችን ደግሞ 20 ቢሆን 20/2 ፔን እናደርጋለን ሲደመር ሪንፎርስመንታችን ደግሞ 8 ሚሊ ስቲራፕ ብንጠቀም which is equals to በለና እዚህ ጋር which is equals to ብለን እንደዚህ እናደርገው 43 ይሆናል ማለት ነው። ስለዚህ ይሄንን ምን ማድረግ አለብን መደመር አለብን። ይሄ
ወይም ደግሞ እቺ ስሞል ዲ ነች ወይ እቺ ስሞል ዲ ነች። ይሄ ደግሞ ካፒታል ዲ ለማግኘት ስሞል ዲ ሲደመር which is equal to 221 ማለት ነው። 221 አለ ዲቪዛችን አብርቤችን እኛ 200 which is equal to 230 መነሻ ዲቪዝ እናደርጋለን ማለት ነው። እዚህ ጋር ስንመለከት ደግሞ which is equal to ይሄ ሲደመር ይሄ which is equal to 251 ይላል። መነሻ ዲቪዛችን which is equal to ከ300 እናደርጋለን ማለት ነው። ስለዚህ ገበር ነው የሚያደርገውን ስንወስድ 200 which is equal to ኦኬ በድሪንግ ለማሳየት ያክል እንግዲህ ከዚህ ጋር ስንመለከታቸው እንዴት ነው እቺ ዲ ነች መጀመሪያ እንፈልጋት እቺ ዲ ነች የምንላት ነው። እቺ ዲ በሰለሴቢሊቲ ሊሚት ስቴት ግሬተር ዛን ኦር ኢኳል ቱ ብለን ቅድም እዚህ ጋር እንዳሳያችሁ እቺ ዲ ነው የምፈልጋት። እቺ ዲ ጋር ደግሞ ማለት ዲ ምንላት ወይ በጣም ይቅርታ ዲ ምንላት እቺን ፓርት ነው። ዲ ምንላት እቺን ፓርት ነው። እቺ ምንለች ዲ ፕራይም የምትባል ናት። እቺ ዲ ፕራይም ትባላለች። ከዚህ ሙሉ ዴብዝ ደግሞ ከዚህ ያለው ሙሉ ዴብዝ ካፒታል ዲ ነው ማለት ነው። ይሄ ምንድነው ካፒታል ዲ ነው። ይሄን ካፒታል ዲ ነው እኛ የሁለቶቹ ድምር የምናደርገው ማለት ነው። ይሄን ካፒታል ዲ የሁለቶቹ ድምር እናደርጋለን ማለት ነው። ሶ ይታያችኋል ብዬ አስባለሁ። ይችን ዲ የምናገኛት እስከየት ድረስ ነው? ከዚህ ሙሉ ኖርድና ከዚህ ጋር ድረስ ከታችኛው ሎንጊቱድ ሪኢንፎርስመንት ባር እኩሌታ ግማሽ ድረስ ያለው ነው ማለት ነው። ስሞል ዲ የምናት እቺ ዲ ፕራይም የምናት ደግሞ ይሄንን ባር ዲያሜትር ግማሽ አለ። ከዚህ ጋር ደግሞ ስቲራፕ አለ። ከዚህ ጋር ደግሞ ኮንክሪት ከቨር አለ። እኒን እንደማመረን የምናገኛት ናቸው። ስለዚህ ዲዛችን ቢም 300 መነሻ ብለን እንወስዳለን ማለት ነው። ዲቪዛችን ዲተርሚን ካደረገ ዲቪዛችን ደግሞ እንደመነሻ 300 በ250 እናለን። ዲቪዛችን 300 መነሻ ያነ 250 እናደርጋለን። አሁንም ገብተን እዚህ ጋር ላይ ሎንጊቱድ ሪኢንፎርስማችንን በ400 ይሄን በ300 እዚህ ጋር ቢም ብለን መናገር አለብን። እዚህ ጋር ደግሞ እቺ ዲ ፕራይም ያልናት ፓርት ናት እዚህ ጋር የምናስገባት ማለት ነው። ያው ከቨርቱ ሎንጊቱድ ሪባር ግሩፕ ሴንትሮይድ እስከ ሴንትሮይድ ያለችው ሚላት እስከዚህ ፓርት ያለችው ከሴንትሮይዷ ስቲራፕዋን እና ይችን ኮንክሪት ከቨሯን ያለችውን ዲፕስ ነው የሚለን። ይሄም 25 ሲደመር የተጠቀምነው 8 ሲደመር በ10 ብለን እንቀጥል እንሰራ 43 ይሆናል። 43 እንላለን። ኦኬ እንላለን። ኦኬ እንላለን። ስለዚህ እናንተ ብዙ ዴፕዝ ዲተርሚን አድርጋችሁ ማስቀመጥ ያስፈልጋል ማለት ነው። ታስቀምጡ የእያንዳንዱ ለይታችሁ የግሬድ ቢሙን የቶፕ ታይቡና የታይፒካል ቢሙን ለይተው እናስቀምጣለን። ኦር እንደዚህ ዲፔንድ አድርጋችሁ አስቀምጣችሁ በኋላ እያንዳንዱ ፌል እስከሚያደርግ ድረስ አንድ ላይ እናስቀምጣለን። እሱን በኋላ የምናየው ቀጣይ ፓርት የምናየው ነው ማለት ነው። በዚህ አይነት መልኩ ዲፋይን ካደረግን ኦኬ ብለን እንወጣለን ማለት ነው። ይሄንን ኦኬ ብለን እንደወጣን እንተመለሰን ዲፋይን እንገባና ሴክሽን ስላብ ዲፋይን እናደርጋለን። ስላብ አድ ኒው ፕሮፐርቲ ብለን እንገባና ስላባችንን መነሻችን ስንት ነው ብለን ስናስብ አሁንም በሰርቪሲቢሊቲ ሊሚት ስቴት ነው በቅድም ፓርት ነው መነሻ አድርገን የምንወስደው ማለት ነው። ግን ያንን ስንወስድ የምንወስዳቸው ፓራሜትሮች ደግሞ የስላብ ሲሆን በዚህ አይነት መልኩ ነው የምንነሳው ማለት ነው። ከቀደሙ ፎርሙላ እንወስድና ይሄን ስፓን ሬሻችን 2 ለ1 እና 1 ለ2 ሲሆን ነው ብለን እናስባለን። እንግዲህ ለቷይ ስላብ ስለሆነ ዋን ወይም ስለሆነ ስፓን ሬሾ LX ኦቨር LY አድርገን የምንወስደው ሪንጋችን እንሂድና ይሄ ትልቁ ፓርት LY ነው። ይሄ ደግሞ LX ነው። LY ኦቨር LX አድርገን 6 ሲካፈል 5 1 ተካሪ አድርገን ስለዚህ መጣ which is equal to 6 ሲካፈል 5 አይደለም ብንመለከተው 1.2 ነው። ይቺ 1.2 ደግሞ የምትገኘው በአንድና በሁለት መካከል ቫልዩ ነው የምትገኘው ማለት ነው። በአንድና በሁለት መካከል የምትገኝ ከሆነ 2 ሲካፈል 1 2 ነው። 2 ሲሆን ሲምፕል ሰፖርት ኢንዲስፖር ኢንተሪየር ሲሆንና ካንቲሌቨር ሲሆን ይለያል ማለት ነው። ስፓይራችን 1 ለ1 በሚሆንበት ሰዓት ደግሞ ይሄ ነው። በአንድና በሁለት መካከል በኢንተርፖሌሽን ቫልዩ ማን እናገኛለን ማለት ነው። እቺን ስፓይራችን ቤታ ቫልዩአችን እናገኛለን ማለት ነው። ፋይ ሲሆን ኤልኢውን ሚኒመሙን ሌንግዝ እንወስዳለን። ስለዚህ እኛ ለሳምፕል አንዱ እንስራና ላሳያችሁ ኢንዲስፓን ኢንተሪየር እና ካንቲሌቨር በሚሆንበት ሰዓት ማለት ነው። እስኪ ኢንዲስፓኑ ላይ በ30 እና በ40 መካከል ላይ የሚገኝ ስለዚህ ከዚህ ብንነሳ እንዴት አድርገን እንስራለን ስንል which is equal to 0.4 ሲደመር
0.6 ሲባዛ በአይፎይካችን ይሄን ተጠቀመው ሲካፈል ለ400 ኖርማሊ ስለሚጣፋ እና ለመጣፍ ይቻላል። ከዛ ደግሞ ሲባዛ ኤልአችን 5000 ነው የምንወስደው ሲካፈል ለ30 ማለት አንችልም። ኖርማሊ ለ30 ፎርሙላውን እናስቀምጠውና 104 ይላል። ለ30 ማለት አንችልም እዚህ ጋር ላይ ሲሄድ ማለት ነው። ለምንድነው ስንል ባንዳ ቮልት ማይክሮስ ላይ ኢንተርፖሌሽንን ያስፈልገዋል። እዚህ ጋር ላይ አንድ ሲሆን አንድ በሆነበት ሰዓት ስንት ነው? አንድ ሲሆን 40 ሁለት ሲሆን 30 አንድ ሲሆን 40 ሁለት በሚሆንበት ሰዓት ደግሞ 30 ነበር። ስለዚህ ከዚህ ይሄ በሚሆንበት ሰዓት ምን ይሆናል? ቤታችን ስንት ይሆናል ብለን በኢንተርፖሌሽን ቫልዩ ማግኘት ያስፈልጋል ማለት ነው። ስለዚህ 2.2 ሲቀነስ 1 ሲካፈል 2 ሲቀነስ በ1 which is equals to BA minus 40 ይሄን አድርገን ኦኬ እንደዚህ አድርገን ከሰራን በኋላ ቢያችን 38 እናገኛለን ይላል። ከዚህ ከ30 ያልናትን 38 ወደ እናደርጋለን እንደመነሻ 79 ብሎ እዚህ ጋር ያስቀምጥልናል። ይሄንንም ደግሞ which is equals to ስራ ላይ ስንመለከተው ኦል ዲብዝ አለ ኮንክሪት ከብራችን ሲደመር ዲያሜትሩ ባራው ሲደመር ደግሞ ዲያሜትር ኦቨር 2 ባር አድርገን ነው ታያለን። ለምን ቦቶም ባርና ተፐር ተናብረው ባሮች ስለሚቀመጡ ሎንጊቱዲናል ባርና ዲስትሪቢዩሽን ባሩ አለው። ስለዚህ እነዚያን ባሮችን የስላብ ደግሞ 15 ሚሊ እኩል ይሆናል ስላብ 15 ሚሊ ሜትር ኮንክሪት ከብር ሲደመር ሎንጊቱዲናል ባር ባለ 12 ብንጠቀም ሲደመር ግማሹ 6 ይሆናል። ይሄን ኢንተር ማይነስ ፎርሙላ ሁለት ጊዜ እኩል ይሆናል ነው ኢንተርቫል 33 ይሆናል ማለት ነው። እዚህ ኳለስቱ ቶታል ዲቪዛችን ሲደመር ይሄ ሁለቱን ሲደመራቸው 112 ይላል። እንደመነሻኛ 14 እዚህ ኳለስቱ ከ150 እንነሳለን ማለት ነው። ወደዚህ ነው ስናስላራችን ባለ ኤስ 150 ላይ ተነስተን ባለ ሲ25 እንጠቀማለን። ሸልቲን ነው ያለብን ሞስት ኦፍ ታይም ከ200 ሚሊ ሴንቲሜትር በላይ በሚኖርበት ሰዓት ነው ቲክነሱ ቲክ ብለን እንወስደው ሸልቲን ብለን እንወስዳለን። ሽሮልም አሁን ለምሳሌ ከ250 ሚሊ ሜትር ኖርማሊ 250 ሚሊ ሜትር በላይ ከሆነ ነው ሸልቲክ በማለት የምንችለው ማለት ነው። ሞስት ኦፍ ታይም ፋውንዴሽን ነው ሸልቲክ የሚባለው። ይሄንን 150 ብለን ኦኬ እናደርጋለን። ኦኬ ብለን እንወጣለን ማለት ነው። እዚህ ጋር ምሳሌ ላይ ሴት ሞዲፋየሮችን የምናስቀምጠው መጀመሪያ ላይ ኮሎመን ዲፋይን ስናርክ እንደነገርኳችሁ ለሰርቲፊኬት በምንጠቀምበት ሰዓት ነው ብዬ ነግሬያችኋለሁ። እዚህ ጋር ስንሄድ ስራ ላይ ለመልሳችሁና ፍሬም ሴት ሞዲፋየሮች አሉ ከዛው ላይ ማለት ነው። 150 ሞዲፋየር ባላችሁና እነዚህ ሴት ሞዲፋየሮች የምናስቀምጣቸው ሰርቪስቢሊቲ ሊሚትስ በሚኒመም ዲፍሌክሽን በሰርቪስቢሊቲ አስቀድመን ድሮንም ዲቪዙን ዲተርማይን አድርገን ነው። ስለዚህ እነዚህን ፋክተሮች ማስቀመጥ ምንም አን ኢኮኖሚካል ማድረግ ነው እንጂ ምንም የሚጠቅም ነገር የለም እዚህ ጋር ማለት ነው። ስለዚህ እንደኔ ይሄንን አልመክራቸውም ብዬ እናቀዳለሁ። ያው ምርጫችንን ሲያስተምሩ ልክ እንደዚህ ነው ያስተማሩ ማለት ነው። ስለዚህ በመቀጠል ደግሞ ዲፋይን ብለን ሴክሽን ውስጥ ወል ሴክሽናችን ዲፋይን አድርጋለን ማለት ነው። ደመነሻ አድ ኒው ፕሮፐርቲ ብለን ወላችን ለብዴው ብለን ወል ነው ከ200 መነሻ እናደርጋለን። ኮሎናችን 30 ብለን 200 ኦኬ ብለን ከዚህ ማድ ኮፒ ብለን ወል 250 ያው እንደዚህ ነው በቃ አሁን የምታስቀምጡት ያው 250 ኦኬ ዲፋይን የሆነ ስላለ ነው ዲፋይን ሆኖ ስለነበር ነው 250 ዲፋይን ሆኖ ስላለ ነው እኔ ጋር ይሄንን በዚህ አይነት መልኩ ዲፋይን አድርገን ከጨረስን በኋላ ምን እናደርጋለን ማለት ነው። ቀጣይ ፓርታችን የሚመራው ሞዴሊንግ ማድረግ ነው የሚለው ነገር እንመለከታለን። እንግዲህ በዚህ ነው ዲፋይን ማድረግ ማቴሪያል ሚክሮ ሴክሽንም ዲፋይን ማድረግ እዚህ ባት ላይ እንሰራለን። ስሜ አበበ ማናየ ይባላል። የወለጋ ዩኒቨርሲቲ የሲቪል ኢንጂነሪንግ 5ኛ ዓመት ተማሪ ነኝ። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። እንዲሁም ደግሞ የምሰራቸው ምልክቶች ቪዲዮዎች ደስ ካላችሁ ኮሜንትም ጻፉ፣ ላይክ እና ሼር እንዲሁም ደግሞ ሰብስክራይብ አድርጉልኝ። በጣም እናንተ የምታደርጉ ለኔ ስለሚጠቅመኝ ሰብስክራይብ አድርጉልኝ። ከልብ አመሰግናለሁ ስለተከታተላችሁኝ። ሰላም ሁኑልኝ። ቀጣይ ቪዲዮ እስከምንገናኝ